ሰላም እንዴት ናችሁ? ዛሬ ደግሞ ቀላልና ቆንጆ ያሰራጀላችሁ መጥቻለሁ። ያው ሽሮ ካለለን ቤት ውስጥ በዚህ መልኩ ቆንጆ የሆነ የሽሮ ወጥ መስራት እንችላለን። ያው እንደ ሽሮም በጣም ቆንጆ ባይሆንም ግን ሽሮ ካለለን አማራጭ ሆነናል። ትወዱታላችሁ። ቪዲዮን ከወደዳችሁ ደግሞ ላይክ ማድረግ አትርሱ። በመጀመሪያ አተር ከክ ያስፈልገናል። እጠቁት በኋላ ጥጄ እሳት ቀቅለዋለሁ። አረፋውን ከላዩ ላይ እናነሳለን። ካላነሳን ያው አስሬ ስለሚገነፍል አረፋውን ከላዩ ላይ ማንሳት አለብን። ሽንኩርቴን አሁን ደግሞ ከትፌ አዘጋጅቻለሁ። ሽንኩርቴን ትንሽ ጠበስ አድርገዋለሁ ባዶውን። ውሃውን ከመጠጠ በኋላ ትንሽ ዘይት እንጨምራለን። ከዘይቱም ጋር ትንሽ እናበስለዋለን። ያው በጣም ቆንጆ ነው፣ በጣም ነው የሚጣፍጠው። ሰርታችሁ ሞክሩት። በዚህ ደግሞ ሰርታችሁ ማታውቁት ያው ሽሮ የለኝም ማለት ቀረ። ከዚህ በኋላ በዚህ መልኩ እየሰራችሁ ተመገቡላችኋለሁ። ያው ሽንኩርታችን አሁን ደርሷል። በርበሬ እንጨምራለን። ያው በርበሬ እንደ ፍላጎታችሁ ነው። እኔ አንድ የሾርባ ማንኪያ ከግማሽ ጨምሬበታለሁ። ያው እናንተ ማሳነስም ማብዛትም ትችላላችሁ፣ እንደ ፍላጎታችሁ ነው። ያው ትንሽ አቅሏልቻለሁ በርበሬውን። አሁን ነጭ ሽንኩርት አለኝ፣ እሱን ጨምርበታለሁ። ነጭ ሽንኩርቱም ጋር ትንሽ አቅሏለዋለሁ ለትንሽ ደቂቃ። ያው ሽሮ ላይ ብዙ ጊዜ ነጭ ሽንኩርት ሊወጣ ሲል ብጨምሩበት በጣም ቆንጆ ነው ጣዕሙ። ያው እንዲህ ከቁላላሁት በኋላ የተፈጨ ሁለት መካከለኛ ቲማቲም አለኝ የተፈጨ፣ እሱን ጨምርበታለሁ። ያው ቲማቲሙ ውሃ ብዙ ስላለው በደንብ አድርጌ ውሃው ምጥጥ እስኪል ድረስ እናቁላላዋለን በደንብ አድርገን። እዚህ ጋር የማንኛውም መፍጫ ካላችሁ ሶስት አድርጋችሁ መፍጨት ትችላላችሁ። እኔ ይሄን ትንሹን ስላለኝ የቀቀልኩትን አተር ክክ መፍጫ ውስጥ ጨምራለሁ። ውሃውንም ትንሽ ጨምሬበት አንድ ላይ በደንብ አድርጌ ፈጨዋለሁ። ያው ይሄንን ይመስላል። በደንብ አድርጌ ነው የፈጨሁት። ያው እንደምታዩት ቲማቲሙ ውሃውን ጨርሷል። አሁን ቁሌታችን እየደረሰ ነው። አሁን ትንሽ ከላይ ኮሮሪማ ጨምርበታለሁ። አሁን ቁሌታችን ደርሷል። አሁን እንጨምርበታለን ማለት ነው። ይኸው ጨምረንበት፣ አሁን ደግሞ እንዳስፈላጊነቱ ውሃ ትንሽ እናደርጋለን። ያው ውሃ ብዙ የማያስፈልገውም ትንሽ ነው። ያው እያያችሁ መጨመር ትችላላችሁ። ያው ይሄንን ይመስላል። አሁን ሁሉንም አደባልቄው ለትንሽ ደቂቃ እንተከትከዋለሁ። ይኸው ይሄንን ይመስላል። ወጣችን ደርሷል እንደምታዩት። አሁን ትንሽ ጨው እንጨምርበታለን። ይኸው አሁን ደርሷል። አሁን አውርደዋለሁ። ያው ይሄንን ይመስላል። የዛሬ ሽሮችን በጣም ቆንጆ ነው የሚጣፍጥ። ያው በሽሮ ፋንታ በዚህ መልኩ ሰርታችሁ መመገብ ትችላላችሁ። ቪዲዮን ደግሞ ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረግ አትርሱ። ሀሳቡን አስተያየት ኮሜንት ላይ ጻፉልኝ። በሌላ ቪዲዮ እስከምንገናኝ ቻው ቻው።